سلام سلام اندمن الله چون یا بطام دهنان نگزیابیر مسگن که آفریقا سینیگل ودکت ایوزوری علفه چهگر مهنان تکتلو عدناکو تیه گره فلاتنو تنان تجگ تت اباگی و چواتا با امریکا شنافی نتت اناکو علیهن تکتلو یوتو یالو من رجاو چنن نیالن انگلان دم ویلسن بما شناف ودکت ایوزور علفه علیچ سلزی چواتا میمن لا چوالن زاری وانوانا چواتا و چی در رگارلو تت اباگی واساو دی عربیان چمرو ارجنتینا، تونیزیا، فرانسه به زاری ولت اجگا قاجی چواته که در سلزی چواته منور علن به مچ رشام مدت ایو مدتیال لفون نبا هنو گزی یه درجه سنت ارجن به یه مدتیال چویه مر ریالو هاگراتن نهالن لایک شیر سابسکرایب به مدرک سپورتای مر رجاو چنند تاگنیو بازی هگات آمین گاب زالن سینگالو دکت ایو چواته لفه چه مچ مر وای آفریقا هاگر خون علج به قاطر راستن اگا جنت یه تکهید به میگنیو خیلی تنیو یا لمان چالای به متواند مام شان بهتر رگ چواتا سینگالی کوادورن هولت لند به ماشین نفودکت ایو عصرات دستگرات لمیاد رگوت چواتا الفالج سینگالو دکت ای چواتا الفالج بهتر متیتن اسماعیل عصر به فیضم کتات متن دیوم کالی دکلو بالی گبوچن کامر بلی عصر فوال مایساس کایسی دولی کوادوران دوانگ به عسکوت روال لودیتون تکتلو سینگال به سد سنت ابکم دیو هولت تنیا به موت آت و دکت ای زور الفالج عالمان چواتا و چجگا واجهونو قطلوال سینیگال کشن نفج بحالا بداکارن نبلیلو چه افریقا گودان و چه سوچ دستا چون سیگل چوتا ستولوال که برکات تاگراتم یه امکان دستالش ملکت یه تلاکل لاتنو سینیگال نا نیزرلاند نا چوکه مدبها و دکت ایوزوری اللفوت اکوادور نا قواتار تسنابا چونوال بتلی اکوادور با آرات نت اذنو بمیاس گود جونی تاکه مدبوست سنابت قواتار گن یعلمنم نت اذ تصنعب تالج یه بات عمیم یا ساز نور از زگاج هاگر بزی درجه تصنعب توی میوک هاگر یه لمالت نو به نگرات چلی به چواتا و اسمایل ساری مجم رون گول سیاس کتر کادو روچ نا یه سینگالو چوترت بات ام چم رونه بره بعد تک علی گن گولو چون به ممکر رگد اسرارت مکرات چنا درگوال یه سینگال بیرای بودن چواتا اون یه تملکت کتنه بره جگت از اون فترو فچ آوتوال یه مجم رو چون همست دیگاوچ بتلی میاس کت چواد گت امیو چون وده گول سایک اگیروک ارتوال کازیوست علامت چونی تبکوت سوست نبرویه میاساییونگ دی منی حالچ آنان دن ببر با چونو کسرارت مکراوت سوست علامت چونی تبکونه چو وانس آروی کادروچ زد ای مکراوت چنادر قرارت علامت چونی تبکونه برو قاس بترک کل به مسال فرگدن بیهون ای کادروچ چه تشالونه برو مکنی آتوم برکتیالو قاسوت چن مسال فچلو علبه قدرن لام ملکت بترک کل مسال فت سه سهات پرسنت سیون سینگال سه سهات پرسنت قاسوت چن بترک کل مسال فچ چلوال لجک چانه به نبربت بسی چواتا 23 ستتوش به اکوادور بکول سیسر رو 11 ستتوش دگمو بکواتار بکول تسر توال مالتنو به اچ اکارد به لسینگال اندتا مزوال بعد تکالی به مازنمت بکول سینگالو چه یتشالو نبرو به سدستی مازنمتو چن مانیت چلوال بانسارو اکوادور سوس نتب مانگ سوست کردم تو چنانی تو آلوده گل مکه یارگن بدام که بدو اچوت است تو لال به مهونم تنانت آفریقایی است دست تکستات تفت ول مکنی آتوم سینیگال و دست راست دستو زور مالف چلالی چه افریقا هگرات بزوی میتام بد کدینو گیبسن به ما شنف یا افریقا شامپیونی هونه چو یه کامیرونن یه های هولت تیال موانچان ساچو سینگال تنانت دا ساکتو لاتال به نگرات چلالی خولت شولت تالو سی سی بامبل نت بودنو نگیه مرا آهون های هولت تالو سی سی بودنو باسل تانی نتیه مرا سینگال بالا موانچ احمد بواده تلو مالف ستالف به تاریکوال هولت تانی آگیزینو بزی هالا موانچا تلو مالف مرحا گبر کنگلیزگار لکت تایم تگنانینو یمی هونو آلو سی سی تنان تنا سمیتو مکوت عطر تاسن وات یالک اسوده مل بشه کفل سیگا وام من ملکات چیله نال جیک سمت همینا که نگر نبرای نبرو به تلیی سینگال و یان سمت جیک به میگر مونی تام گنانی ابزوهان که داکاری است لال لفظ نبر و ایتوبیان چم رو برکاتو چ سینگالن یه امکان دسالش ملکت یلا کل لاتنو لیلا و مشت لای جیک بات آمته تباقی نبرو
የመገናኛ ብዙሃንን ጨምሮ ሁሉም ከኳስ በላይ ትርጉም ያለው ጨዋታ እያሉ ሲያሞካሹት የነበረውና ሲያወሩለት የነበረው ጨዋታ ነበረ። ትናንትና የተካሄደው በዌልስና በእንግላንድ መካከል እንዲሁም በተመሳሳይ ሰዓት ማለት ነው በአሜሪካና በኢራን መካከል የተካሄደው ጨዋታ ትናንትና 4 ሰዓቱን ጨዋታ እንግሊዝና አሜሪካ ናቸው ያሸነፉት። እነሱ ሁለቱ አገራት ወደ ጥሎ ማለፍ ገብተዋል። እንግሊዝ ዌልስን 3-2 አሸንፋለች። ማርከስ ራሽፎርድ 2 ፎ ፊል ፎደን ደግሞ 1 ግብ አግብተዋል። በሌላ ጨዋታ በዛው በተመሳሳይ ሰዓት እጅግ ተጠባቂው መገናኛ ብዙሃን ብዙ ሲያወሩለት የነበረውና በፖለቲካ ፍጥጫ የታጀበው ጨዋታ አሜሪካ ኢራንን በፖሊስ ግብቸኛ ጎል 1-0 ረታለች። በጥሎ ማለፍ ኔዘርላንድስ ከአሜሪካ እንግሊዝ ከሴናጋል ጋር የሚ ገናኙ ነው የሚሆነው። በዚህ ጨዋታ በነገራችን ላይ እንደተጠበቀው አልነበረም። በእርግጥ ኢራኖች በጉልበትም በአጨዋወትም ተበልጦ ተስተውለዋል። በእርግጥ መጨረሻው አካባቢ እጅግ የሚያስቆጩ ሙከራዎችን ሲያደርጉ ተመልክተናል። አሜሪካ 12 ግቦችን ወደ ጎል ሞክራለች። ኢራን በአንጻሩ 4 ጎሎችን ነው መሞከር የቻለችው። ከኢራን 4 ሙከራዎች ውስጥ በትክክል የተሞከረው አንድ ብቻ ሲሆን ከአሜሪካ 12 ሙከራዎች 5ቱ በትክክል የተሞከሩ ነበሩ። በኳስ ቁጥጥር ረገድ ኢራኖች 49% ነበሩ። አሜሪካ በሁለት ከፍ ብላ 51% የኳስ ቁጥጥር የበላይነት ነበራት። ኳሶችን በተጋጣሚ በማሳለፍ ረገድ እንዲሁ አሜሪካ በ5 ከፍ ብላ 83% የቁጥጥር የበላይነት ነበራት። በአንጻሩ ኢራን ደግሞ 77% የበላይነት ነበራት። ስህተቶችን በመስራት አሜሪካኖች 10 ስህተቶችን ሲሰሩ፣ በአንጻሩ በኢራን በኩል የተሰሩ ስህተቶች 14 ናቸው። የማዕዘን ምቶች አሜሪካኖች 5 ሲያገኙ፣ ኢራን በአንጻሩ 1 የማዕዘን ምት አግኝታለች። ይህ ጨዋታ በነገራችን ላይ ብዙዎች የሜዳ ውስጥ ግጭት ይበዛዋል፣ ውጥረት ይበዛዋል ሲል ነበር። የመገናኛ ብዙሃንና ጋዜጠኞች እንዳወሩት አልሆነም። ተጫዋቾች በጣም ሰክነው የተጫወቱበት ተከባብረው የተጫወቱ በት አንዱም ሲወድቅ አንዱ እያነሳ እጅግ የሚገርም ዲሲፕሊን የታየበትና ምርጥ ጨዋታ ነበር ብለን ማንሳት እንችላለን። ውጤቱ ለኢራን ጥሩ ባይሆንም እናንተ ይህን ጨዋታ እንዴት እንዳያችሁት ልታጋሩን ትችላላችሁ። በጣም ደስ ይለናል ስሜታችሁን ብትገልጹልን፣ ሁላችሁም ጨዋታውን ስላያችሁት ማለት ነው። ምክንያቱም ብዙ ነገር ነበር የተባለው እስከ ፖለቲካዊ ውጥረት ምናምን ጫና ድረስና በሀገራቱ መካከል ቴንሽን ቢኖርም እግር ኳስ ግን የፍቅር ጨዋታ መሆኑ የታየበት ነው ማለት እንችላለን። ሌላኛው ጨዋታ በተመሳሳይ ሰዓት ላይ 3-2 የተጠናቀቀው ነው በኢንግላንድና በዌልስ መካከል የተደረገው ጨዋታ። በዚህ ጨዋታ ኢንግላንድ ፍጹም የበላይነት ነበራት። 18 ሙከራዎችን አድርጋለች። በአንጻሩ ዌልስ 7 ሙከራዎችን አድርጋለች። እንግሊዝ ከ18 ሙከራዎቹ 7ቱ ኢላማቸውን የጠበቁ ሲሆኑ 3ቱ ወደ ጎል ተቀይረዋል። በአንጻሩ ደግሞ ዌልስ ከ7 ሙከራዎች ውስጥ አንዱን በትክክል ሞክራ ምንም ጎል ሳታስቆጥር ቀርታለች። በእግር ኳስ ቁጥጥሩም በኩል በኳስ ቁጥጥሩ ወይም በፖዚሽን 65% ፍጹም የበላይነት ነበራት እንግሊዝ። በአንጻሩ ደግሞ በዌልስ በኩል 35% ነበር የኳስ ቁጥጥሩ። ኳስን በትክክል በማሳለፍ ረገድም እንግሊዞች በጣም የተሻሉ ነበሩ። ስህተቶችን በጣም በተደጋጋሚ ሰርተዋል ዌልሶቹ። እንግሊዞችን ለማቆም ባደረጉት ጥረት 16 ስህተቶችን ሲሰሩ፣ በአንጻሩ ደግሞ በእንግሊዝ በኩል 9 ስህተቶች ተሰርተዋል። በዚህ ጨዋታ ብዙም ንክኪ አልነበረውም። ስለዚህ የቢጫ ካርድ የተመዘዘው ስህተቶችን በርከት ብለው የተታዩት በዌልስ በኩል ነው። 2 የቢጫ ካርድ ተስቦባቸዋል። የማዕዘን ምት እንግሊዞች ለማጥቃት ባደረጉት ጥረት እጅግ ከፍተኛ ተጽዕኖ መፍጠር ችሏል። 6 የማዕዘን ምት ሲያገኙ ዌልሶች ደግሞ 1 የማዕዘን ምት አግኝተዋል። ይህን ተከትሎ እንግሊዝ በአንደኛ ሆና የምድቧን ቀጣይ ዙር ስትቀላቀል በ7 ነጥብ፣ አሜሪካ ደግሞ በ5 ነጥብ ሁለተኛ ሆና ወደ ቀጣዩ ዙር አልፋለች። በዛሬው እለት የሚጠበቁ ጨዋታዎች አሉ። ስለ እነዛ ጨዋታዎች እናወራለን። ከዛ በፊት የጥበበኞቹ መፍለቂያ አርጀንቲና ለመጨረሻ ጊዜ ዓለም ዋንጫን ስትወስድ ሊዮኔል ሜሲ እናቱ ማህፀን ውስጥ ነበር። ዲያጎ አርማንዶ ማራዶና በምትሃተኛ እግሮቹ ዓለምን አጃይብ አስብሎ ዋንጫውን ሲስም አንጅል ዴ ማሪያና ሉታሮ ማርቲኔዝ ይችን ዓለም አልተቀላቀሉም። አርጀንቲና ለመጨረሻ ጊዜ በ1986 የዓለም ዋንጫውን ከሳመች በኋላ ለባለፉት 36 ዓመታት ይህን ታሪክ
ማድገም አቅቷት ቆይታለች። ተስፈኛ የተባለው ናም የሲኒያ ዘው ትውልዷ ደግሞ ከ8 ዓመት በፊት ለዋንጫ ቀርቦ ሳይሳካለት ተመልሷል። የኳስ ዓለም ብርሃኑ በእድሜ ምክንያት እየጨለመበት የሚገኘው ሊዮኔል ሜሲ የመጨረሻ እድሉን ለመሞከር ያንብልነት ማረጉን ይዞ ኳታር ገብቷል። የቆይታው ርዝመት ዛሬ ምሽት ይወሰናል። ቡድኑ ካለፈ ቫሞስ ብሎ ሳቁን የሚከተል ይሆናል ብሏል ለስፖርት ጋዜጠኛው ታምሩ አለሙ። ከተሰናበተ አዲዮ ሲልና የዓለም ዋንጫ ታሪኩን ዘግቶ የጉዞ ሻንጣውን ያዘጋጃል ይላል። ከሁለቱም አማራጭ በፊት የሌዋንዶስኪ ፖላንድ ከፊቱ ቆማለች። ምሽት 4 ሰዓት በስቴዲየም 974 አርጀንቲና ከፖላንድ ይገናኛሉ። ሆላንዳዊ አርቢትር ዳኒ ማኪሌ ጨዋታውን ይመሩታል። ፖላንድ የምድቡ ባወራ ነች። 4.2 ጎሎች አላት። አርጀንቲና በ3.1 ባንድ ጎል ሁለተኛ ነች። ሳውዲ አረቢያ በተመሳሳይ 3.1 ባንድ ጎል ዳ፣ እንዲሁም ሜክሲኮ ባ1.2 የግብዳ ትከተላለች። ፖላንድ ካሸነፈች አለምንም ስሌት ወደ ጥሎ ማለፉ ምትገባ ይሆናል ዛሬ ምሽት። ከፖላንድ አቻ ከተለያየች ግን አርጀንቲና ማለት ነው የሌላኛውን ጨዋታ ውጤት ትጠብቃለች። ሜክሲኮና ሳውዲ አቻ ከወጡ አሊያም ሜክሲኮ በ2ና ከዛ በታች ጎል ሳውዲን ካሸነፈች አርጀንቲና የምታልፍ ይሆናል። አርጀንቲና ከተሸነፈች ትሰናበታለች። ፖላንድ ማሸነፍ አሊያም አቻ መውጣት የሌላውን ውጤት ሳትጠብቅ የሚያሳልፋት ነው የሚሆነው። እጅግ ውጥረት በስቷል በዚህ ምድብ። አርጀንቲናና ፖላንድ ከዚህ ቀደም 2 ጊዜ በዓለም ዋንጫ ተገናኝተው ተሸናንፏል። በ1974 ፖላንድ 3-2 ስታሸንፍ አርጀንቲና ዋንጫ ባነሳችበት በ1978 ፖላንድን 2-0 አሸንፋለች። ሁለቱ ሀገራት በጥቅሉ 11 ጊዜ ተጫውተዋል። አርጀንቲና 6ቱን አሸንፋለች። በ2011 በወዳጅነት ተገናኝተው ፖላንድ 2-0 ከረታችበት ጨዋታ በኋላ ዛሬ ለመጀመሪያ ጊዜ ይፋለማሉ። ፖላንድ ጉዳተኛ ተጫዋች የላትም። የአርጀንቲናው ተከላካይ ሊሳንድሮ ማርቲኔዝ በህመም ምክንያት ላይሰለፍ ይችላል የሚል ዜና ከመሰማት ውጭ ማለት ነው። በጨዋታው የሜሲና ሌዋንዶስኪ ልዩነት ፈጣሪነት ይጠበቃል። የፖላንዱ አሰልጣኝ ኬስሎ ሚችኖዝ ይህ ቴነስ አይደለም፣ የአንድ ሰው ግጥሚያ አይደለም፣ የሜሲና ሌዋንዶስኪ ሳይሆን የሀገራቱ ፍልሚያ ነው፣ ሁሉም የቡድኑ አጋሮች ያስፈልጓቸዋል ብሏል። ጋዜጠኛው ሜሲን ጥያቄ ጠይቆት ነበረ። ሜሲ ለጥያቄው ሲመልስ አለም ላለፉት 18 ዓመታት በዚህ ጉዳይ ሲጨነቅ ሲወያይ ከርሟል። ሜሲ አሁንም እየተጫወተ ስለሆነ እንዴት እንደሚቆም አናውቅም። በዚህ ጉዳይ ከተጫዋቾች ጋር ተነጋግረናል፣ ከጓደኞች ጋር አውርተናል። አንድ ተጫዋች ማቆም ካልቻለ በቡድን ስራ እንሞክረዋለን ሲሉ ሀሳቡን ገልጿል። የአርጀንቲናው አሰልጣኝ ሊዮኔል ካስሎኒ የፖላንዱን የፊት አውራሪ ሮበርት ሌዋንዶስኪን አድንቀዋል። ከሜሲ አሊያም ከሌላ ተጫዋች ጋር መወዳደር ተገቢ አይደለም ብለዋል። የዛሬውን ጨዋታ በድል አጠናቀው 16 ለመግባት መዘጋጀታቸውንም ተናግረዋል። የኳታሩ የዓለም ዋንጫ ለ35 ዓመቱ ሊዮኔል አንድሬስ ሜሲ ወይም ለ34 ዓመቱ ሮበርቶ ሌዋንዶስኪ ከሁለቱ ማን ቀርቶ ማን ይሄዳል? አሊያስ ሁለቱም የኳታር ቆይታቸውን ያራዝሙ ይሁን? ምን ታስባላችሁ? ሀሳባችሁን አጋሩን። በዚህ ምድብ በተመሳሳይ ምሽት 4 ሰዓት ሳውዲ አረቢያ ከሜክሲኮ በሉሳሊያ ኢኮኖሚክ ስቴዲየም ተጠባቂ ጨዋታ ያደርጋሉ። እንግሊዛዊ ማይክል ኦሊቨር ጨዋታው አርቢትር ናቸው። 3.1 የጎል ያዘችው ሳውዲ ጥሎ ማለፍ ውስጥ ለመግማት ማሸነፍና የአርጀንቲናን አቻ ውጤት በቂዋ ነው። አቻ ከወጣች አርጀንቲናን መሸነፍ ወይም የፖላንድን ከሶስት ጎል በላይ መሸነፍ ያሳልፋታል። አርጀንቲናና ሳውዲ ካሸነፉ ተያይዘው የሚያልፉ ነው የሚሆነው። 1.2 የግብዳ ያላት ሜክሲኮ 16 ለመግባት ሳውዲ ማሸነፍና ፖላንድ በ4 የጎል ልዩነት ማሸነፍ ያሳልፋታል። ይሄ ለሜክሲኮ የማይሆን ነገር ይመስላል። ፖላንድና አርጀንቲና አቻ ተለያይተው ሜክሲኮ ሳውዲን ከሶስት ጎል በላይ ካሸነፈችም ታልፋለች። ነገር ግን ሳውዲ አርጀንቲና ላይ የሚያሳየውን አቋም ከዛ በኋላም ደግሞ የታየውን ሁኔታ ከግምት ውስጥ ስናስገባ ከሜክሲኮ ጋር በነበረው ጨዋታ ማለት ነው በቀላሉ እጅ የሚሰጥ ቡድን አይደለም የሳውዲ አረቢያ ቡድን። ስለዚህ ይሄ በጣም ትንሽ ሊከብድ የሚችል ይመስላል። ከዚህ ጨዋታ ቀደም ብሎ ምሽት 12 ሰዓት 2 ጨዋታዎች ይከናወናሉ። ማለፏን ያረጋገጠችው ፈረንሳይ ቱኒዚያን ትገጥማለች። አውስትራሊያና ዴንማርክም ይገናኛሉ። ምድቡን ፈረንሳይ በ6.5ና በ4 ጎል ትመራለች። አውስትራሊያ በ3.5ና የ2 የጎል ዕዳ ትከተላለች። አውስትራሊያና ቱኒዚያ በ1.5ና በ1 የጎል ዕዳ 3ኛና 4ኛ ናቸው። ዛሬ የሚያደርጉት ቱኒዚያና ፈረንሳይ ጨዋታ ለአሸናፊነቱ ለፈረንሳይ
70% ተሰጥቷል። አቻውታል የተባለው 19% ሲሆን 11% አሸናፊነቱ ለቱኒዚያ ተሰጥቷል። በታሪክም ቢሆን ያው ፈረንሳይ እንደምታውቁት የተሻለ ብሔራዊ ቡድን ነው ማለት እንችላለን። በኦሊቨር ጅሩድ ከፍተኛ ጎል አስቆጣሪ ነው የፈረንሳይ ብሔራዊ ቡድን ማለት ነው። ካፕቴናቸው ሁጎ ሎሪስ ነው። እሱ ነው ወደ ሜዳቸው እየመራ የገባ ማለት ነው። አሁን ያላቸው የፊፋ ደረጃ 4ኛ ላይ ናቸው ከዓለም የተቀመጡት። ስለዚህ ጥሩ ታሪካቸው ሊባል የሚችል ነው። በዓለም ዋንጫ ላይ 16 ጊዜ ተሳትፏል ከ1930 ጀምሮ ፈረንሳዮች 1998 2018 የሻምፒዮን መሆን የቻሉበት ጊዜ ነው። በአውሮፓ ሻምፒዮንሺፕ 10 ጊዜ ተሳትፎ በ1984 እና 2000 ዋንጫን አንስተዋል። ኔሽንስ ሊግ ላይም ተሳትፎ በ21 ተሳትፎ በዙ አመት ሻምፒዮን መሆን ችለዋል። በኮምቦሎ የኦኤፍኤ ካፕ ቻምፒዮንሺፕ በ1985 ተሳትፎ ሻምፒዮን መሆን ችለዋል። በዙ አመት በፊፋ ኮንፌዴሬሽን ካፕ 2 ጊዜ ተሳትፎ በ2001 እና በ2003 ሻምፒዮን መሆን የቻለ ጠንካራ ቡድን ነው። በአንጻሩ ደግሞ ቱኒዚያ በዛሬው ዕለት ወደ ሜዳ የምትገባው በብሔራዊ ቡድን አምበሉ በጣም ልምድ ያለው አምበል ነው እየመራቸው የሚሄዱት። በዮሴፍ ማሳኪን ይመራሉ። አሰልጣኛቸው ጃሊል ከድሪ ነው። ከፍተኛውን ጎል ያስቆጠረው ኢስማ ጀማ ነው። 36 ጎሎችን ለብሔራዊ ቡድኑ ጨዋታ አድርጓል። ራይድ ጃይድ 105 ጨዋታዎችን ያደረገ ነው። በአሁኑ ጊዜ በ30ኛ ደረጃ ላይ ይገኛሉ፣ በፊፋ ደረጃ ማለት ነው። በዓለም ዋንጫ 6 ጊዜ ተሳትፏል። ከቡድን ማለፍ የቻሉት በ1978 በ1998 በ2000 በ2008 እና በ2018 ነው። በአፍሪካ ዋንጫ 20 ጊዜ ተሳትፏል። አንዴ በ2004 ዋንጫ አንስተዋል። በአፍሪካ ኔሽንስ ሻምፒዮንሺፕ 2 ጊዜ ተሳትፈው በ2011 ሻምፒዮን መሆን ሲችሉ በአረብ ካፕ ይሳተፋሉ። ቱኒዚያ በ1963 ሻምፒዮን ሆናለች። በፊፋ ኮንፌዴሬሽን ካፕ ደግሞ በ2005 ተሳትፋ ከምድቧ ማለፍ የቻለች ሀገር ነች። በአጠቃላይ የዛሬው ጨዋታ በተለይ የምሽቱ የሳውዲ አረቢያና የሜክሲኮ እጅግ ልዩ ጨዋታ እየተባለ ስለሆነ ከሰዓት እሱን የሚመለከት ለብቻው ልዩ ትንታኔ እንደ ከሰሞኑ ለጀርመንና ለስፔን እንዲሁም ትናንትና ለኢራንና አሜሪካ እንደሰራ ነው። ሁሉ የሁለቱን ታሪክ ብቻ ዘንድ እንመጣለን። የምድባቸው ያለፉና በዛሬ ምድብ ጨዋታ ከመደረጉ በፊት የደረጃ ሰንጠረዥ እየመሩ ያሉ ሀገራትን ጠቁመናችሁ ፕሮግራማችንን እናብቃ። ኔዘርላንድ ምድብሃን በሰባት ነጥብ እየመራች ወደ ቀጣዩ ዙር አልፋለች። ሴኔጋል በስድስት ነጥብ አልፋለች። ኢኳዶር ተሰናብታለች። ኳታር ከዚህ ምድብ ምንም ነጥብ ሳትይዝ የተሰናበተች ሀገር ሆናለች። ምድብ ለላይ እንግሊዝና አሜሪካ ነበሩ። ኢራን፣ ዌልስ ተመድበው ነበረ። ኢራን በሶስት ነጥብ ተሰናብታለች። ዌልስን በአንድ ነጥብ ተሰናብታለች። እንግሊዝና ዌልስ አሜሪካ አልፈዋል። እንግሊዝ በሰባት ነጥብ አንደኛ ሆና ስታልፍ አሜሪካ ደግሞ በአምስት ነጥብ ሁለተኛ ሆና ወደ ቀጣዩ ዙር ማለፏን አረጋግጣለች ማለት ነው። ምድብ ሀሞርሃ ዛሬ የሚጠበቀው እጅግ ፍልሚያ ያለበት ፖላንድ አራተኛ ሆና አንደኛ ነች። አርጀንቲና ሶስት ነጥብ ይዛ ሁለተኛ ነች። ሳውዲ አረቢያ በሶስት ነጥብ መጨረሻ ነች። ሜክሲኮ ሳውዲ አረቢያ በሶስት ነጥብ ሶስተኛ ነች። ይቅርታ ሜክሲኮ በአንድ ነጥብ መጨረሻ ነች። በዚህ ምድብ በሂሳብ ስሌት እስካሁን ባለው ጊዜ አራቱም ሀገራት የማለፍ እድልን ይዘው ዛሬ ፍልሚያቸውን የሚያደርጉ ነው የሚሆነው። ምድመ ፈረንሳይ፣ አውስትራሊያ፣ ዴንማርክ እና ቱኒዚያ ይገኛሉ። ፈረንሳይና ቱኒዚያ ዛሬ ጨዋታቸውን ያደርጋሉ። ፈረንሳይ አንደኛ ስትሆን በስድስት ነጥብ ቱኒዚያ መጨረሻ ላይ ነች። አውስትራሊያና ዴንማርክ ሁለተኛና ሶስተኛ ናቸው። የአውስትራሊያ ነጥብ ሶስተኛ ሲሆን የዴንማርክ ሁለተኛ ነው ማለት ነው። ዛሬ ተጠባቂው ጨዋታ ይደረጋል። ምሽት 12 ቱኒዚያ ከፈረንሳይ በኤጁኬሽን ሲቲ ስቴዲየም ጨዋታቸውን ያደርጋሉ። ስለዚህ የፈረንሳይ ከፍተኛ ማለፍ እድል አለው። ምድብ ሰ ላይ ስፔን፣ ጃፓን፣ ኮስታሪካ እና ጀርመን አሉ። ይህ ጨዋታ ነገ የሚደረግ ነው። ስፔን በአራት ነጥብ አንደኛ ነች። ጃፓን በሶስት ነጥብ ሁለተኛ ነች። ሳይጠበቅ ጀርመንን በማሸነፍ ኮስታሪካ በሶስት ነጥብ እንዲሁ ሶስተኛ ነች። የአውሮፓ የእግር ኳስ ሀያል ሀገር ጀርመን በሚያስገርም ሁኔታ በአንድ የግብ ዕዳ እና በአንድ ነጥብ አራተኛ ደረጃ ላይ ተቀምጣለች። ምድብ ረም ገና የሚጠበቅ ጨዋታ ነው። ክሮሽያ በአራት ነጥብ አንደኛ ነች። ሞሮኮ አፍሪካዊቷ በአራት ነጥብ ሁለተኛ፣ ቤልጅየም በሶስት ነጥብ ሶስተኛ ስትሆን ካናዳ በአራት የግብ ዕዳ መጨረሻ ላይ ሆና መሰናበቷን ያረጋገጠች ሀገር ልንላት እንችላለን። ምድብ ሰ ብራዚል በስድስት ነጥብ አንደኛ ነው። ስዊዘርላንድ በሶስት ነጥብ
ሁለተኛ ነው። ካሜሩን በአንድ ነጥብ ሶስተኛ ሲሆን ሰርቢያ እንዲሁ በአንድ ነጥብ መጨረሻ ላይ ተቀምጧል። ሰርቢያ ሁለት የግብ ዕዳ አለበት። ምድብ ሸ ፖርቹጋል በስድስት ነጥብ አንደኛ ነው። አፍሪካዊ ጋና በሶስት ነጥብ ሶስተኛ ነች። ደቡብ ኮሪያና ኡራጓይ አንዳንድ ይዞ መጨረሻ ላይ ናቸው። የጨዋታም ገና በቀጣይ የሚካሄድ ጨዋታ ነው። ነገር ግን የማለፍ ድሉ ለጋናና ለፖርቹጋል ጥሩ ይመስላል። በሂሳብ ስሌት ግን ሁሉም ሀገራት የማለፍ እድል አላቸው ማለት ነው። በአጠቃላይ የዓለም ዋንጫ የደረጃ ሰንጠረዥ ይህንን ይመስላል። ዛሬም እንግዲህ ተጠባቂ ጨዋታዎች የሚደረጉ ነው የሚሆኑት። በተለይ ምሽት ላይ የሚደረገው ጨዋታ እጅግ ተጠባቂ ነው። በፖላንድና አርጀንቲና፣ በሳውዲ አረቢያና ሜክሲኮ የሚካሄደው ማለት ነው። ይህ ጨዋታ አራት ሰዓት ላይ ልትመለከቱት ትችላላችሁ። አውስትራሊያና ዴንማርክ፣ ቱኒዚያና ፈረንሳይ ደግሞ ምሽት አንድ ሰዓት ላይ ጨዋታቸውን ያደርጋሉ። ነገ ክሮሺያ ከቤልጅየም፣ ካናዳ ከሞሮኮ፣ ጃፓን ከስፔን ይደረጋል። ከነገ በስቲያ ኮስታሪካም ከጀርመን እንዲሁ ነገ የሚደረግ ነው። ህዳር 23 ደቡብ ኮሪያና ፖርቹጋል፣ ጋናና ኡራጓይ ጨዋታቸውን ያደርጋሉ። ከሰዓት አዳዲስ መረጃዎችን ይዘን እንመጣለን። የአሁኑን አበቃን። ላይክ፣ ሼር፣ ሰብስክራይብ በማድረግ የዓለም ዋንጫና ሌሎች ስፖርታዊ መረጃዎች እንድታገኙ እንጋብዛለን። መልካም ቀን እንዲሆንላችሁ እንመኛለን።